Hello, salam dito alachu, YouTube tamen kachuch, zari bala for usamant communicate in ladder rakut, la sawat kanemik ois omenats alut gizin or ana, bezis omenats alutachin gizi, focus adder gamins elio, selalidush good dino, tulidin, emetadex alut nomens elio, ልጆችን በተመለከተ የጣላትን አጀንዳ በልጆች ላይ በትውልድ ላይ በዚህ ዘመን ይወጣውን እየተቃወምን እንጸልያለን። በዚህ ሰዓት ጣላት በተለያየ መንገድ ትውልድን ለማጥፋት የሚንቀሳቀስበት ጊዜ ነው። አይኖቻችን ተከፍተው ማየት ከቻለን በሆድ ያሉ ህጻናቶች አቦርት እንዲደረጉ ከአቦርሽን የተረፉትን ደግሞ በቫክሲኔሽን ውስጥ ወይ በክትባት ውስጥ የተለያየ መርዛማ ነገሮችን በውስጡ በመጨመር አይምሯቸውን የማበላሸት አጀንዳ እየተሰራ ነው። ከዛም ደግሞ እጪ ደግሞ ከዛም የተረፉትን ደግሞ አሁን እንደምታውቁት የሚያስፈልጋቸውን ፎርሙላ እንዳያገኙ ፉድ ሾርቴጅን በመፍጠር በዛ ማቅጣጫ ታርጌት የተደረገ ነገር አለ። ከዛም እጪ ደግሞ ከፍ ያሉትን ደግሞ ኪንደርጋርተን የገቡትን ለትምህርት ቤት ያሉትን ደግሞ በመጥፎ ሐሳብ አምሯቸውን ለማበላሸት መጥፎ የሆነ ካሪኩለም ልጆች ሊያዩት የማይገባቸውን ነገሮች የሚያሳዩ መጽሐፍትን ልጆች አይደንቲቲያቸውን እስኪጠራጠሩ ድረስ ወንድ ነኝ ወይስ ሴት ነኝ እያሉ ቤተሰቦቻቸውን እስኪጠይቁ ድረስ የሚያደርግ የኢቪል አጀንዳ በትምህርት ቤቶች ውስጥ እንዲገባ በጣም እየተሞከረ ያለበት ጊዜ ነው። ስለዚህ በዚህ ዘመን እንደ እግዚአብሔር ሰዎች ትውልድን ይዘን መጸለይ ያለብን። ስለዚህ ይሄ ነገር ልቤ ላይ በጣም ስለከበደ በእነዚህ ኤሪያዎች እንድንጸልይ ነው። ከዚህም በተጨማሪ ደግሞ በተለያየ በቻይልድ ትራፊኪንግ ኪድናፕ እየተደረጉ ለተለያየ ክፉ ነገር መጠቀሚያ የሆኑ ልጆችን እንድናስብ እንደ ክርስቲያን እንደ ቤተ ክርስቲያን ኃላፊነት አለብን። ስለዚህ እነዛን ልጆች በእግዚአብሔር ፊት እያቀረብን እግዚአብሔር ነጻ እንዲያወጣቸው እግዚአብሔር እንዲታደጋቸው ልጆችንም ደግሞ በዚህ መንገድ በልጆች ላይ የሚነግዱ ሰዎች እግዚአብሔር ፍርድን እንዲፈርድባቸው ከተደበቁበት እንዲያዙ ያንንም ያስብን እንጸልያለን። ከዚህም በተጨማሪ ደግሞ ይህንን ነገር ፋሲሊቴት የሚያደርጉ ባለስልጣኖች ለነዚህ ክፉ ሰዎች ከለላ የሆኑትን እግዚአብሔር ሪሙቭ እንዲያደርጋቸው እግዚአብሔር ቅጣት እጅ እነሱም ላይ እንዲመጣ በእነዚህ ጉዳዮች ነው የምንጸልየው። ስለዚህ እነዚህ ሰባት ቀኖች ፎከሳችን ይሄ ይሆናል ማለት ነው። አንድ ቃል አነብና ወደ ጸሎት እንሄዳለን። Gonna read one word from the Bible. ምሳሌ 31 ቁጥር 8 እና 9 እናነባለን። ምሳሌ 31 ቁጥር 8 እና 9 አፍህን ስለዲዳው ክፈት ተስፋ ስለሌላቸው ሁሉ ተፋረድ። አፍህን ክፈት በእውነትም ፍረድ ለድሃና ለምስኪን ፍረድ። ደግሜ ላንብበው። አፍህን ስለዲዳው ክፈት ተስፋ ስለሌላቸው ሁሉ ተፋረድ። ማነበው ምሳሌ 31 ቁጥር 8 እና 9 ነው። አፍህን ስለማከፈት ስለዲዳው ማለት ዲዳ ማለት መናገር ስለማይችለው ራሱን ተናግሮ ዲፌንድ ሊያደርግ ስለማይችለው ስለዲዳው አፍህን ክፈት ስለሱ ተናገር ስለሱ ተሟገት። ተስፋ ስለሌላቸው ሁሉ ተፋረድ። አፍህን ክፈት በእውነትም ፍረድ ለድሃና ለምስኪን ፍረድ ይላል። ስለዚህ ይህን በዚህ ቃል መሰረት እንጸልያለን። ሃሌሉያ ማኪያ ቮንዶ ስፒዲያና ማንቱራራባስ። ኦ እግዚአብሔር ሆይ ስምህን እንጠራለን በዚህ ሰዓት ጌታ ሆይ። ማላላላቦ ሴንትራባ ሼኬቴ ሌቫኖ ሲትሮ ጃና ማልካባዲ ላብራባ ሴክራባዲያስ ኢየሱስ ኦራላላላላላቦስ እግዚአብሔር ሆይ ክሬቤሌሌሌሌቦስ ፓምባሪያ ደንባላብራዲያማስ። አፋችንን እንከፍታለን በዚህ ሰዓት እግዚአብሔር ስለ ራሳቸው ዲፌንድ ማድረግ ስለማይችሉ ስለነዚህ ልጆች እግዚአብሔር ሆይ በቀላሉ ሊጠቁ ስለሚችሉ ስለነዚህ ህፃናት እግዚአብሔር ሆይ on behalf of them እግዚአብሔር አባት ወይ በፊትህ እንቆማለን በኢየሱስ ክርስቶስ ስም። አቤቱ እግዚአብሔር የምህረት እጅ እንዲዘረጋ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በግፍ የሚገደሉትን ህፃናቶች እንድትታደግ
ስለነሱ እግዚአብሔር ወይ እንድትነሳ ስለነሱ እግዚአብሔር ወይ ኢንተርቪን እንድታደርግ ክርስቶስ ጌታ ስም ጸልያለሁ። ስለነሱ ነገስታትን ገስጽ እንደሚል ስለነዚህ ጻናቶች ነገስታትን መገስጽ ያለብን እንድትገስጽ ጌታ ሆይ ነገስታት እንዲገስጹ ስለነዚህ ጻናት በኢየሱስ ክርስቶስ ስም ጸልያለሁ። ላሌ ብራንዶሽያ ከማንድራ ቬኔሴዴ ብራካባሲያ ለረበዲና ማራሰንደል በረከተስ መንዲ ለብራጀንተንደል በረከቲያ ኤሬበሬበሬዴ ቦራራራባሴንዴሬሬቦስ ሃሌሉያ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከዚህ ምድር ላይ አቦርሽን እንዲከለከል ከአሜሪካ ምድር ላይ ከየሀገሩ ላይ እንዲከለከል በኢየሱስ ክርስቶስ ስም የጠላት አጀንዳ እንዲፈርስ የልጆችን ደም የሚያፈሰው እግዚአብሔር ሆይ በኢየሱስ ስም በቃ እንዲባል እግዚአብሔር ሆይ እንዲከለከል በክርስቶስ ስም እጅ እንድትወጣ እግዚአብሔር ሆይ ሬዚስት ማድረግ እንዳይችል አቅሙ እንዲመታ ኃይሉ እንዲመታ በኢየሱስ ክርስቶስ ስም ሬዚስተንሱ እንዲመታ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሃሌሉያ። ራማሳ ካታንዳ ጄቬኔ ኬብራባንዳ ሴክራማሃንሌ ሬቤዲያ ኦሎቮኖ ሲትራ ቬኔክላቫኒ ሰንትራባዲያ ለምራዲያ ሰንደራ ቬኒያ ለፕራ ከማሴትራ አላብራሃባባያ ሼሌብራ አንዲያ ሪባጋንዶ ላብሬንዴ ሬቤዲያ ናማጋንዶ ራባሳንት ላባዲያ ናማንዴሬሬሬቦስያ እግዚአብሔር ሆይ ኦራባባባባባባ ሬዚስታንሱ በኢየሱስ ስም የተመታ ይሁን። ሬዚስት የሚያደርግ ይሄ የአቦርሽን ህግ እንዳይቀየር ሬዚስት የሚያደርግ ዲሞኒክ ፎርስ ሬዚስት የሚያደርግ የሰይጣን እጅ በክርስቶስ ስም እንዲሰበር ጸልያለሁ። በኢየሱስ ክርስቶስ ስም እንዲመታ ጸልያለሁ። በኢየሱስ ክርስቶስ ስም እንዲወገድ ጸልያለሁ። በኢየሱስ ስም ሼፓካኖሲያ ሬዚስታንሱ በክርስቶስ ስም ይፍረስ። አቅም ይጣ በኢየሱስ ስም። ጉልበቱ ይሰበር በኢየሱስ ስም። ጉልበቱ ይሰበር በኢየሱስ ስም። አቅሙ ይሰበር በኢየሱስ ስም። ሬዚስት የሚያደርግበትን ኃይል እንዲያጣ በክርስቶስ ጌታ ስም ያንተ ኃይል እግዚአብሔር ኃይል እንዲያሳጣው በኢየሱስ ስም ጸልያለሁ። የሙሴ እባብ የፈርዖንን እባቦችን እንደዋጠች በኢየሱስ ክርስቶስ ስም ያንተ የሆነው ነገር እግዚአብሔር የጠላትን አጀንዳ እንዲውጥ የጠላትን ሐሳብ እንዲውጥ የጠላትን ሐሳብ እግዚአብሔር ሆይ ውጦ እንዲያስቀር በክርስቶስ ጌታ ስም ጸልያለሁ። ኦ ፋደር ጋድ ሺባንዳ ላቫኖሲያ ኦ እግዚአብሔር ሆይ ተነስ ስለነዚህ ልጆች ጌታ ሆይ አንተ ፍረድ ጌታ ሆይ ያንተ እጅ ይንቀሳቀስ በኢየሱስ ስም። ማና ካሮሲ ኢሎሮዶሽን ዳልበራዲያናማስ እየተወለዱ እንኳን እንዲገደሉ እግዚአብሔር ሆይ የሚፈቅድ ህግ በወጣበት በዚህ ምድር ላይ እየተወለዱ 9 ወራቸውን ጨርሰው እየተወለዱ እንዲገደሉ የሚል ህግ በወጣበት በዚህ ጊዜ እግዚአብሔር ሆይ በኢየሱስ ስም ወደ አንተ እንጮሃለን። አቤቱ ስለነዚህ ጻናቶች ተነስ። አቤቱ እግዚአብሔር ሆይ ክንድህ ይንቀሳቀስ ጌታ ሆይ አንተ ጣልቃ ግባ በኢየሱስ ስም። በዚህ ጉዳይ አንተና አጀንዳ የሚያስፈጽሙ ቅዱሳን መላእክቶች በክርስቶስ ጌታ ስም ይመደቡ በኢየሱስ ስም አሳይ እንዲደረጉ እግዚአብሔር ሆይ ላላላቦሽ ክራማሃንዶ ሪ አማሃሲ አማራንዴ ላቦሽ ካምባራሰንዳል ባራካቶን ድሬቤዲያና ማሃንዶ Levenia segra javadola prebendire re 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 dia si la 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 basia re la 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 basia shift የሚያደርግ ያንታይል shift የሚያደርግ እግዚአብሔር ሆይ shift የሚያደርግ በኢየሱስ ስም ይምጣ። የነገስታትን ሐሳብ shift የሚያደርግ በኢየሱስ ክርስቶስ ስም ሊቫ ሲንቶላ ቫናና ሼክራ ቫቫቫ ሄይ ጃላቬና ማሴንዳራባዲያና ማሲ ለምባራ ሳንዳል በረከቶስ በሬሬቤዲያና ማሳ Yes. አጀንዳን የሚለውጥ እግዚአብሔር ሆይ የተጻፈውን የሚለውጥ አንተ ከንዲምጣ አንተ እጅ እግዚአብሔር ሆይ ማላላላላላላላባስያ ኤሬሬሬሬሬሬሬሬሬሬሬሬቦስ ፍርድን እንዲያወጣ ጸልያለሁ። ልጆችን አሳልፎ በሚሰጡ እግዚአብሔር ሆይ
መሪዎች ላይ ልጆችን አሳልፈው በሚሰጡ እግዚአብሔር ወይ ባለስልጣናቶች ላይ በኢየሱስ ስም እጅ እንዲጽፍባቸው ማኔ እንድትል ቴቄል እንድትል ፋሬስ እንድትላቸው በኢየሱስ ክርስቶስ ስም ጸልያለሁ። ያቺ እጅ እግዚአብሔር ወይ በብልጣሶር ላይ የጻፈች ማኔ ቴቄል ፋሬስ እንዲያለች እግዚአብሔር ሆይ ኢማካኖ ሮሲዳ ማሻ ካምባላ ብራቫዲያና ማንዶ እግዚአብሔር ሆይ ልጆችን እግዚአብሔር ሆይ ለቻይልድ ትራፊኪንግ ለሴክሹዋል ስሌቨሪ በሚሸጡ ነገስታቶች ላይ በሚሸጡ መሪዎች ላይ በሚሸጡ ባለስልጣናቶች ላይ እግዚአብሔር ሆይ ዛሬ እጅህ እንዲጽፍባቸው በኢየሱስ ስም ጸልያለሁ። ማኔ እንድትል ቴቄል እንድትል ፋሬስ እንድትላቸው በኢየሱስ ስም ጸልያለሁ። ራማ ካቶንዶሲያ ቤንዶራ ቫኔሴ ዴሌቫናንዳ ሪካምባራ ቡሱቱና አንዳ ቢኬንትራሲያ ሉማራ ሳንዴሪያ ጄቦሁቫ አኒማ ሳዶ ማሬ ካቦንድራ veniasa drivene sende lo bramasa di lebra jevene sedi ambara sandola bregento la vanina erese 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 lerebelelebosia sherebelelebosia yes e pravasia loro sondo spejava risende venisa la vrova zevesce la vossa ሃሌሉያ ሃሌሉያ። እግዚአብሔር ሆይ እነዚህን ህፃናቶች እንድትታደግ ለምንሃለሁ። በተለያየ እግዚአብሔር ሆይ ሂውማን ትራፊኪንግ ውስጥ ቻይልድ ትራፊኪንግ ውስጥ ሰለባ የሆኑትን ልጆች ከየዓለም ሀገራቱ እግዚአብሔር ሆይ እንድትታደግ በኢየሱስ ክርስቶስ ስም ጌታ ሆይ ነፃ እንድታወጣቸው እግዚአብሔር አባት ሆይ በኢየሱስ ስም እጸልያለሁ። ነፃ የሚወጡበት ቀን ይሆንላቸው። አንተ እግዚአብሔር ሆይ መታደግ የሚመጣላቸው ቀን ይሁን በኢየሱስ ስም። ከሰወሯቸው ከደበቋቸው ቦታ ሁሉ እግዚአብሔር ሆይ እነዚህ ክፉ ሰዎች እንዲጋለጡ እየታሰሩ እግዚአብሔር ሆይ ወደ እስር ቤት እንዲጣሉ የክፋት ኔትወርካቸው በዓለም ዙሪያ ሁሉ የዘረጉት የክፋት ኔትወርካቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንዲበጣጠስ በኢየሱስ ስም እንዲቆራረጥ በኢየሱስ ክርስቶስ ስም ዲስማንትልድ እንዲሆን ፓወራቸው እግዚአብሔር ሆይ እንዲሰባበር ኮኔክሽናቸው ኔትወርካቸው በኢየሱስ ስም የዘረጉት መረብ ሁሉ በክርስቶስ ጌታ ስም እንዲበጣጠስ በጌታ በኢየሱስ ክርስቶስ ስም እኔ ጸልይኩ በኢየሱስ ስም። ሻላቫኒያ ይበጣጠስ መረባቸው ይፍረስ ስራቸው በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እነዚህ ልጆች ታደግ ያለ ፍላጎታቸው። እግዚአብሔር በቻይልድ ትራፊኪንግ በኪድናፒንግ ተወስደው እግዚአብሔር ሆይ እየተበዘበዙ እግዚአብሔር እየተጎዱ ያሉትን እነዚህ ልጆች ይዤ አቤቱ ወደፊት ልፍት አባረጋቸዋለሁ። አባ ነፃ አውጣቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም ድረስላቸው። እግዚአብሔር ሆይ አንተ እጅ ዘርጋላቸው በኢየሱስ ስም ነፃ ይውጡ በኢየሱስ ስም ያምልጡ በኢየሱስ ስም ይትረፉ። በዚህ ጉዳይ ደግሞ ታርጌት የተደረጉት ጠላት ታርጌት ያደረጋቸው እግዚአብሔር ሆይ እጅ እንዲመጣ ቀድመ እንድትታደጋቸው የክርስቶስ ደም እንዲሸፍናቸው በኢየሱስ ስም የጠላት ምክር እንዲፈርስ እነዚህ ልጆች ማግኘት እንዳይችሉ ክፉዎች እንዲከለከሉ ክፉ ሰዎች እንዲከለከሉ በኢየሱስ ስም እቅዳቸው እንዲኮላሽባቸው በኢየሱስ ስም ምክራቸው እንዲፈርስባቸው በኢየሱስ ስም ያሰቡትን እጃቸው እንዳይፈጽም እንዲከለከሉ በክርስቶስ ጌታ ስም በመንገዳቸው ላይ እግዚአብሔር አንተ እንድትቆም በክርስቶስ ስም ጸልያለሁ። ኢን ጂሰስ ኔም እግዚአብሔር ሆይ ፕሮቴክሽን በልጆች ሁሉ ላይ እንዲሆን በኢየሱስ ስም ጸልይ። ፕሮቴክት ዘም ኢኖሰንትስ እግዚአብሔር ሆይ ፕሮቴክት ዘም ፕሮቴክት ዘር ፊዚካል ቦዲ ፕሮቴክት ዘር ስፒሪት ፕሮቴክት ዘር ማይንድ ፕሮቴክት ዘር ሶል ኢን ጂሰስ ኔም ፋደር ጋድ ላራናናናስ ትውልድ እንዳይጠፋ ትውልድ እግዚአብሔር ሆይ እንድትታደግ ትውልድ የነገ ፊውቸሮች እነዚህ ናቸው። የነገ እግዚአብሔር ሆይ ተረካቢዎች እነዚህ ናቸው። ጸልያለሁ በኢየሱስ ስም ከጠላት እጅ ትረፉ ኖሮ ዴስቲኒያቸውን ይፈጽሙ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ከተዘረጋባቸው የክፋት መረብ ያምልጡ በኢየሱስ ክርስቶስ ስም። ራባባባባስ ሊጠመዱበት ካለው ወጥመድ በኢየሱስ ክርስቶስ ስም ያምልጡ በጌታ በኢየሱስ ስም። አባ ላኔኔኔኔ ሜሲያ እግዚአብሔርን በመፍራት አንተን በማወቅ ይደጉ እግዚአብሔር ሆይ ትውልድን የሚያኮላሽ መንፈስ
የአጋንንት አጀንዳ በኢየሱስ ክርስቶስ ስም ይፍረስ፣ በኢየሱስ ክርስቶስ ደም ይፍረስ፣ በኢየሱስ ክርስቶስ ስም ይፍረስ። በኢየሱስ ስም እግዚአብሔር ሕፃናቶች እግዚአብሔር የሚያስፈልጋቸው ኒውትራንት እንዳያገኙ የሚያስፈልጋቸው ፎርሙላ እንዳያገኙ በዚህ አቅጣጫ ሾርቴጅን የፈጠረ አጋንንታዊ ዲሞኒክ የሆነ አሰራር ሰዎችን የሚጠቀም በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በኢየሱስ ክርስቶስ ስም እቅዱ የፈረሰ ይሁን። በኢየሱስ ስም ያሰቡት አይሳካላቸው። በኢየሱስ ስም ያቀዱት አይሆንላቸው። በክርስቶስ ስም ምክራቸው ከንቱ ይሁን። በኢየሱስ ስም ለእነዚህ ልጆች የሚያስፈልገው ጌታ ሆይ በኢየሱስ ስም ይምጣላቸው። የሚያስፈልገው ፎርሙላ፣ የሚያስፈልጋቸው ምግብ፣ የሚያስፈልጋቸው በኢየሱስ ክርስቶስ ስም ፕሮቫይድ ይደረግ። ፉድ ሾርቴጅን ለማምጣት የታቀደ ነገር ሁሉ በኢየሱስ ክርስቶስ ስም ይፍረስ። ኢን ዘ ኔም ኦፍ ጂሰስ ክራይስት እየተከለከለ ይሁን። በኢየሱስ ስም ማንዳራኒ ናናናና ማሲንቴሪሪቦስ አሌሉያ። የሚታደግ እጅ ይምጣ። እግዚአብሔር ሆይ ስለ እነዚህ ልጆች ነገስታትን ገስጽ። ስለ እነዚህ ልጆች ጌታ ሆይ ህግን ቀይር፣ ህግ ይቀየር ስለ እነሱ። እግዚአብሔር ሆይ ሽፍት የሚያደርግ ነገር ይሁን፣ የሚለወጥ ነገር ይኖር። በኢየሱስ ስም ማሳካንቱ ስለ እነሱ መገሰጽ ያለብን ገስጽ፣ ማስወገድ ያለብን አስወግደው። እግዚአብሔር ሆይ በኢየሱስ ስም ላምባራማንሌ ፈቃድ ብቻ ይሁን በዚህ ምድር ላይ። የሰይጣን አጀንዳ ይሳካለት በኢየሱስ ስም፣ አይሆንለት። ኦ ፋደር ጋድ ያንተ ፈቃድ ብቻ። ሌት ዩር ዊል ቢ ደን፣ ሌት ዩር ዊል ቢ ደን ኢን ዚስ ጀነሬሽን። እግዚአብሔር ሆይ ያንተ ሀሳብ ብቻ በዚህ ጀነሬሽን ላይ ይከናወን። ያንተ ሀሳብ ብቻ በልጆች ላይ በትውልድ ላይ ይከናወን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ማናናስ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሆን። አባቱ አናንያስ ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር በትምህርት ቤት በካሪኩለም ውስጥ እግዚአብሔር የክፋት አጀንዳቸውን እያስገቡ ያሉ እነዚህ ክፉ ሰዎች በኢየሱስ ስም አይቅናቸው። በኢየሱስ ስም አይሆንላቸው። የክፋት መሳሪያዎቻቸው በኢየሱስ ስም ይታገድባቸው፣ ይከልከልባቸው። ማስረጽ እንዳይችሉ ወደ ልጆች አይምሮ በክርስቶስ ስም ይታገዱ። በኢየሱስ ስም ይከልከሉ። ክፋታቸው ይፍረስ። ያቀዱት ከኪንደር ጋርተን ጀምረን እንዲህ እንዲህ አይነት ካሪኩለም አውጥተን አይምሯቸውን በዚህ በዚህ መንገድ እናስኬዳለን ብለው በሚስጥር የመከሩት ክፋታቸው በክርስቶስ ስም ይፍረስ። በኢየሱስ ስም እቅዳቸው ይፍረስ። በኢየሱስ ስም አይስመርላቸው። በኢየሱስ ስም አይሆንላቸው። በኢየሱስ ደም ስራቸው ይከልከል። በኢየሱስ ስም ስራቸው ይፍረስ። በኢየሱስ ክርስቶስ ስም እቅድ አላማቸው የፈራረሰ ይሁን። በኢየሱስ ስም አጀንዳቸው ይገልበጥ። በኢየሱስ ክርስቶስ ስምና ስልጣን አቤቱ በመንገዳቸው ላይ ቁም፣ ጣልቃ ግባ፣ ምክራቸውን ገልበጥ። በኢየሱስ ክርስቶስ ስም የልጆችን አይምሮ እንዳያበላሹ በኢየሱስ ስም፣ በኢየሱስ ስም የእነሱን ክፋት ልጆች አይምሮ ውስጥ እግዚአብሔር ሆይ ልጆች መንፈስ ውስጥ እንዳያሰርጹ በኢየሱስ ስም እከለክላቸዋለሁ። በኢየሱስ ስም በተሰጠኝ ስልጣን አስራቸዋለሁ። እነሆ በምድር የምታስሩት በሰማይ የታሰረ ይሆናል ተብሎ እንደተጻፈ በክርስቶስ ስም አስራቸዋለሁ። ይታሰሩ። በኢየሱስ ስም እከለክላቸዋለሁ። ይከልከሉ። በኢየሱስ ክርስቶስ ስም ስራቸው ይታሰር። ስራቸው ይገደብ። ስራቸው ማዕቀብ ይጣልበት። በኢየሱስ ክርስቶስ ስም ካሪኩለሞቻቸው ወደ ትምህርት ቤቶች እንዳይገቡ በክርስቶስ ጌታ ስም ካንስል ይደረጉ። በኢየሱስ ክርስቶስ ስም ካንስል ይደረጉ። በኢየሱስ ክርስቶስ ስም ይታገዱ። በኢየሱስ ስም ማንዴ ቬኒያ ማንዴ ቬኒያ ማንዴ ቬኒያ ማንዴ ቬኒያ ማንዴ ቬኒያ ማንዴ ቬኒያ ኤራላላላባ ሲንዶሪያ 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 ሎሮዶዶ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 ዶ
ኢየሱስ ሃሌሉያ ሃሌሉያ አንተ ብቻ አምላክ ነህ ከአማልክት ሁሉ በላይ አንተ ትልቅ ነህ ሌላ ሁሉ ላንተ ይሰግዳል እግዚአብሔር ሆይ ሌላ ሁሉ ላንተ ይንበረከካል ሃሌሉያ ራማማ ማሲ ሰይጣን ላንተ ይንበረከካል አጋንንት ላንተ ይበረከካል ክፎች እግዚአብሔር ይንበረከኩልሃል ኢየሱስ አንተ ብቻ ጌታ ነህ አንተ ብቻ ንጉስ ነህ አንተ ብቻ ኃያል ነህ የነና ውጃል አንተ ብቻ ጌታ ነህ ኢየሱስ አንተ ብቻ ባለ ስልጣን ነህ ኢየሱስ ማንዳራማሴ ማንዶራራባሺ ላላቬኒያ ሳንትሮዲያ ሬማንዶላራባላላላባሲያ ክሬጀንትሮቫኒያ ማንዴሪያስ ሃሌሉያ ኢየሱስ ሃሌሉያ መስገን ከፋቶች ይከልከሉ ለዘላለም በኢየሱስ ክርስቶስ ለትውልድ ጥፋት የሆነ ነገር ሁሉ ይከልከል በኢየሱስ ክርስቶስ ስም ይከልከል ኢን ጂሰስ ኔም ጠረኩት በእውነት በጌታ በኢየሱስ ስም ይጠረክ የኢየሱስ ስም ኃይል አለው በክርስቶስ ስም ጠርጋለሁ አጀንዳቸውን በኢየሱስ ስም ጠርግ ያስወግዳለሁ ኢን ጂሰስ ኔም ማናናና ማስያ ከፋታቸውን በክርስቶስ ደም ጠርጋለሁ አስወግደዋለሁ በኢየሱስ ስምና ስልጣን ማማማማ ኢራዲኬት ይሁን በኢየሱስ ስም ሌት ኢት ቢ ሪሙቭድ ኢን ዘ ኔም ኦፍ ጂሰስ ክራይስት ሚንዶራ ባባሲያ ከንቶኒያ ጭጋግ እንደሚበተን ይበተን አሳባቸው አይስመርላቸው አይሆንላቸው በኢየሱስ ስም ይፍረስባቸው ኢን ጂሰስ ኔም ሎሎሎ ሙሲያንታ ባዲያሳል ሃሌሉያ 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 ሎሎሎ ሙሲያንታ ሃሌሉያ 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 እግዚአብሔር የሱፕሪም ኮርት ሩሊንግን እንድትቆጣጠር በማስፈራራት በተለያየ ነገር ሐሳብ እንዳያስለውጡ እግዚአብሔር ሆይ ማናናናናና ማሰብ ኢሌጋል የሆነ ነገር በማድረግ ይህን ይወጣ ያለውን ህግ እንዳያስቀዩ በኢየሱስ ክርስቶስ ስም ጸልያለሁ ሌላ ማንዶ አንተ ጻድቃ እግዚአብሔር አንተ ሐሳብ ቻይፈጽም በኢየሱስ ስም አቤቱ ከማልክት ሁሉ አንተን የሚመስል የለም ኢዜ ሳይለውጥ ስንት ትኖራ ለዘላለ እድርን እና ሞላዋል በውስጧም ያለው ነገር ብቻህን የፈጠርክ አምላክ እያው ታላቅ እግዚአብሔር አቤቱ ከማልክት ሁሉ አንተን የሚመስል የለም ጊዜ ሳይለውጥ ጽንት ትኖራል ለዘላለ እድርን እና ሞላዋል በውስጧም ያለው ነገር ብቻህን የፈጠርክ አምላክ እያው ታላቅ እግዚአብሔር አቤቱ ከማልክት ሁሉ አንተን የሚመስል የለም ጊዜ ሳይለውጥ ጽንት ትኖራል ለዘላለ ምድርን እና ሞላዋል በውስጧም ያለው ነገር ብቻህን የፈጠርክ አምላክ እያው ታላቅ እግዚአብሔር አባቱ አመሰግናለሁ ስለዚህ ጊዜ ለመጸለይ አቅም ጉልበት ስለሰጠኝ አመሰግናለሁ ሰው በኃይሉ አይበረታም አንተ ስታበረታ ግን ሰው ይበረታል አቤቱ ልበቴን ስላበረታ አመሰግናለሁ እንድጸልይ ስለ አቅም ስለሆንከኝ አመሰግናለሁ እግዚአብሔር ሆይ ከፍ አድርጋለሁ አቤቱ ልመናችን ጸሎታችን እግዚአብሔር ሆይ በዚህ ሰዓት በፊት እንዲያርግ በፊት እንዲሰማ በፊት ተቀባይነት እንዲያገኝ በኢየሱስ ክርስቶስ ስም ለውጥንም እንዲያመጣ እግዚአብሔር ሆይ ጸልይኩ በኢየሱስ ስም አባቱ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አድርገዋለሁ እንዳልክ ጌታ ኢየሱስ በስምህ ይህንን በክርስቶስ ስም ለምን አናና ክሮሼ ወአዲ
Yes, በስም ለምን በኢየሱስ ስም ለምን ይስማ ጌታ ሆይ ትውልድ ይትረፍ ልጆች ይትረፉ ጀነሬሽን ይትረፍ ጌታ ሆይ በኢየሱስ ክርስቶስ ስም ጸልይ in Jesus name I pray amen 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 hallelujah እግዚአብሔር የተባረከ ይሁን እግዚአብሔር ይመስገን ዛሬውን ጸሎታችን እዚህ ላይ ጨርሰናል ነገ በተመሳሳይ ጸሎት ፕሮግራም እንገናኛለን እግዚአብሔር ጸጋ ይብዛላችሁ ይባርካችሁ